አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማሊከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሻችኋል? ለሰዓቱ ባዘጋጀነው መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በአጣይ ጉዳይ በመጨረሻም የደረስኩበት ዑነታ ይህን ይመስላል። በአጣዩ ጉዳይ እንደኔ ግራ ገብቷችሁ የነበራችሁ ካላችሁ ይሄውና ዑነታው ሙሉውን ያድምጡ። ሰብስክራይብ ማድረጉን አይርሱም። ከአክቲቪስት ሙራድ ታደሰም ሰሞኑንና ከዚያም በፊት በኦሮሚያ ልዩ ዞን ውስጥ እየተካሄደ ባለው ጦርነት ከቅርብ ቀናት ወዲህ ግራ ገብቶኝ ነበር። ግራ እንዲጋባ ያደረገኝ የሚናፈሰው ወሬ ሳይሆን የራሴው ሎጂክ ነበር። እውነትም ኦነግ ሸኔ መኖር አለበት ከሚል ድምዳሜ ላይ ልደርስ ነበር። ለዚህም ጥርጣሬ ዳረገኝ የእውነት ጦርነት በአርሶ አደሩና በአማራ ልዩ ኃይል መካከል ከሆነ እንዴት ያልሰለጠነና ተራ መሳሪያ ከልዩ ኃይሉ አንጻር የታጠቀ አርሶ አደር የሰለጠነና ከባድ መሳሪያ የያዘን ልዩ ኃይል ከመመከት አልፎ አጠቃ ሊባል ቻለ? ከአርሶ አደሩ ጀርባ እውነትም የታጠቀ የኦነግ ሸኔ ኃይል መኖር አለበት የሚል ግምት ነበር። አሁን ላይ ግን እውነታው ይህ አለመሆኑን ከበቂ ማብራሪያ ጋር ተነግሮኛል። ይሄውም የዚያ አካባቢ አርሶ አደር እኛ በየአካባቢያችን እንደምናውቀው ያላ አርሶ አደር አይደለም። ከህፃንነቱ ጀምሮ የሚያድገው ከጥይት ጋር ነው። አንድ ለአቅመ አዳም ያልደረሰ ታዳጊ ልጅ እንኳ ምኞቱ መሳሪያ መያዝ ነው። አርሶ አደሩ ተኳሽ ነው፣ አላሚ ነው። በተቃራኒው እዛ ያለው ልዩ ኃይል ደግሞ ዝም ብሎ ሶስት ወር ገደማ የሰለጠነ ስራ አጥ የነበሩ ወጣቶች ክምችት ነው። ቆራጥ ተኳሽ ካገኘም የያዘውን ከባድ መሳሪያ ሳይጠቀምበት ጥሎ የሚፈረጥጥ እንጂ ኦነግ ሸኔ የሚባል የለም። አለ ካሉም ሁሉም አርሶ አደሩ ነው። ወደ ሰሞኑ ግጭት መነሻ ስንመጣ ግጭቱ የአማራና የኦሮሞ አይደለም። እኔን ጨምሮ ብዙ ሰው አልገባውም። ግጭቱ ሃይማኖታዊ ይዘት ያለው ነው። በተደጋጋሚ በሚፈጽማቸው ዘርፈ ብዙ ትንኮሳዎች የተነሳ በኦሮሚያ ልዩ ዞን ውስጥ የአማራ ልዩ ኃይል አይወደድም። ህዝቡ አምርሮ አይግባብን ስላለ ልዩ ዞኑን አግዷል። እናም የልዩ ኃይሉ የመጨረሻ ድንበራቸው ከወዲያ ከሚሴ ሆኖም ከወዲህ ከሸዋሮቢት አለፍ ብሎ አጣይ ነው። አጣይ ላይ ስትራቴጂክ ቦታ ላይ ካምፕ ሁሉ አለው። ከሳምንት በፊት በነበረው ግጭት ሙስሊሙ ማህበረሰብ በጣም ተጎድቷል። ቢሆንም ግን በርዶ ነበር። ልዩ ኃይሉ ግን አጣይ ላይ ያለው በተደጋጋሚ በሙስሊሞች ላይ ትንኮሳ እየፈጸመ ወደ ሰንበቴ በማምራት መቆጣጠር ይፈልጋል። ሰንበቴ ሙስሊም ባለሀብቶች ያሉባት ከተማ ናት። በዚያ አካባቢ ያለው ክርስቲያኑ ማህበረሰብ ችግር የለበትም። ሌላው የወሎ ሙስሊም የአርጎባውና በብዛት የኦሮሞ ማህበረሰብ ነው። የባለፈው ግጭት በረደ ተብሎ ዝም እንደተባለም ልዩ ኃይሉ ግን በመሀል በርካታ ትንኮሳዎችን መፈጸሙን ተያያዘው። ላብነት ያክል በአጣይ ከተማ የ01 ቀበሌ ነዋሪው ሙስሊም ስለሆነ የቧንቧ ውሃ አገልግሎት አቋረጡባቸው፣ ወፍጮ ከለከሏቸው። ወደ ገጠር ቀበሌ ባህያ ጭነው ውሃ ለማምጣት ሴቶች ሲሄዱ መንገድ ላይ አግተው ደበደቧቸው። ሰንበቴ ላይ ያለው የኦሮሚያና ንግድ ባንክ ስለሆኑ ወደ አጣይ ከሌሎች የግል ባንኮች ለማውጣት ሲመጡ ከነገንዘባቸው አገቷቸው። ኢስላማዊ ምልክት የሚታይበትን ሁሉ ማሰቃየት፣ በሌሊት የሙስሊም ሱቆችንና ንብረቶችን መዝረፍን ተያያዙት። በመጨረሻም ይኸው ልዩ ኃይል ረቡዕ ዕለት ለይስ የተባለን ሙስሊም ባለሀብት የመኖሪያ ቤት አቃጠሉበት። የዚህን ጊዜ ህዝቡ የበፊትም ቁጭት ስላለበት በነቂስ ሲነሳ መከላከያ አረጋጋቸው፣ ዝም አሉ። ሐሙስም እለት ልዩ ኃይሉ መጣባችሁ የሚል ሀሰተኛ መረጃ ደርሷቸው መስመር ላይ እየጠበቁ ሳሉ በሆነ መኪና የሚያልፉ ሰላማዊ ተሳፋሪዎች ላይ ሲተኩሱባቸው እነዛም አቁመው እኛ ልዩ ኃይል አይደለንም ብለው ማስረዳት ሲገባቸው በደመ ነፍስ ዝም ብለው ስለነዱ መኪናቸው ቢሰባበርም እነርሱ ቢመቱም አምልጠዋል። ከኋላ ያሉ ሌሎች 7 መኪናዎች ግን እየተፈተሹ በሰላም አልፈዋል። አርሶ አደሩ በዚህ ድርጊቱ ተጸጽቷል።
ለዚህ የሰሞኑ ግጭት ዋና መነሻ የሆነው ጉዳይ እለተ ጁምዓ እድሜያቸው የገፉ ሽማግሌና ወጣቶች ዝም ብለው መስመር ዳር ቁጭ ብለው ሳሉ ልዩ ኃይሎች መጥተው 12ቱን በፒካፕ መኪና ጭነው ጃራዋታ ወደምትባል የቀበሌ የገጠር ቀበሌ መገንጠያ ወስደው ረሸኗቸው። በጣም አሳፋሪ። በመጨረሻም በዚህ እለት ህዝቡ ትዕግስቱ ስላበቃ ቆርጦ ተነሳና ከፍተኛ ግጭት ተፈጠረም። ያጣይውን የልዩ ኃይሉን ካምፕ ሰብሮ ከተማዋን ተቆጣጠረም። ከዚያ በኋላ የሸዋሮቢት አስተዳደር በርካታ ልዩ ኃይል ከሸዋሮቢት አለፍ ብሎ አሰለፈም። አርሶ አደሩ ይህን ሲሰማ ባለፈ በዚያ ያሉት ሶስቱ ቀበሌዎች በልዩ ኃይሉ ክፉኛ ተጎድተው ስለነበር መስመር ላይ ወጥቶ የባለፈው ጣፍንታ እንዳያጋጥመው ራሱን መጠበቅ ጀመረም። በመጨረሻም ከተሰለፈው ልዩ ኃይል ጋር ገጥሞ ቅዳሜ ዕለት ሸዋሮቢት ገባም። በዚህ ዕለት ጨፋ ላይ መስጅድ ተቃጥሏል። አንድትም ቤተ ክርስቲያን፣ ትምህርት ቤትና ጤና ጣቢያ አልወደመም። ሸዋሮቢት ላይ ባለፈ እነዚያ ከአምቡላንስ ተወርደው በዘግናኝ ጭካኔ በተገደሉበት ይፋት ሆስፒታል ሲያልፉ ዘበኛው ተኮሰባቸው። እኛ ሆስፒታሉን አንነካም ቢሉትም አልሰማ ብሎ መተኮሱን ሲቀጥል እርሱን መክተው ሆስፒታሉን አልነኩም። ሆስፒታሉ ወድሟል የሚባለው ውሸት ነው። ልዩ ኃይሉም ይሁን አርሶ አደሩ አልነካውም። አርሶ አደሩ ሸዋሮቢትን መቆጣጠር ይችል ነበር፣ ግን አውቆ ተመለሰም። የሰሜን ሸዋ አስተዳደር ጉዳዩን ከአቅሙ በላይ መሆኑን ወደ ክልልና ወደ ፌዴራል ስላመለከተ መከላከያ ገባም። በአጠቃላይ የሆነው ነገር አርሶ አደሩ የባለፈ ሳምንቱ ሁኔታው ሊደገምበት ስለሆነ አይናችን እያየ ከምንሞት በድጋሜ የተረፉት መሳጅዶቻችን ከሚወድሙ ከራስ ሰዎች ላይ እየተከላከልን እንኳ እንሙት ብለው ከልዩ ኃይሉ ጋር ገጠሙ። አላህ ከተበዳይ ጎን ነውና እርዳታውንም ለግሳቸው። ዋናው ብዛት ሳይሆን ቆራጥ ስነ ልቦናና የምትዋጋለት ጽኑ ዓላማ መኖር ነው። የእውነት ወረራ ቢፈልጉ ግን ሸዋሮቢትን አልፈው ደብረ ሲናንና ደብረ ብርሃንንም የመቆጣጠር አቅሙ ነበራቸው። እናም ወገኖቼ ከዋሸው በፈለጋችሁት መልኩ አጣሩና ለወደፊቱ ታዘቡኝ። ያለው ነገር ይሄ ነው። ኦነግ ሸኔ የሚባል ነገር የለም። የአርሶ አደሩ አተኳኮስና ብርታት እንኳን ለኛ ሩቅ ላለ ነው። እዛው ፊት ለፊት ለገጠሙት ልዩ ኃይሎችም ያ የሚያውቁት አርሶ አደር ሳይሆን እውነትም ኦነግ ተጨምሮብናል ብለው እንዲያስቡ አስገድዷቸዋል። ህዝቡ ግን ከኦነግም በላይ ተኳሽ ነው። ውድውን እያደረገ ጅሃድ ብሎ ነው ጠላቱን እየመከተው፣ ልክ እንደ ኢማሙ አህመድ ቢን ኢብራሂም አልጋዚ። እንደኛ በውዥንብር እየዋኘ ላለውና በተሳሳተ መረጃ የተሳሳተ አቋም ለያዘው ማህበረሰብ እውነታውን እናድርስ።